የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚገኘው ጫካ ውስጥ ሁለት ሰዎች ሞተው በመገኘታቸው የሰፈሩ ሰው ጉድ ማለት ጀመረ። የከተማው ዘቦች ባደረጉት ምርመራ በሞቱት ሰዎች ላይ አካላዊ ስርቆት መደረጉን በመናገሩ የጨፈቃ ሰፈር ሰው ጉድ ሲል ዋለ። የከተማው ዘቦች ከፍተኛ ምርመራ በማድረግ ላይ ያሉ እሁድለት አጠቃላይ ስብሰባ ተጠራ። ስለ ጉዳዩ ሰፊ ውይይት ተደረገበት። ጋሽ ድማሙ በከፍተኛ ሀዘን ውስጥ ሆነው ወገኖቼ ይህ ነገር በተራሰው የተደረገ አይደለም በባለሙያ የተደረገ ወንጀል ነው። እኔ ረጅም ዕድሜን በመካኒክነት ሙያ ሳለፍኩ ነኝ። በሙያዬ ላይ ምን ማድረግ የትኛውን ነገር ማጉደል እንዳለብኝ ጠንቅቄ አውቃለሁ። በሕክምና ሙያ ላይ የሚያለመቶ መኪና ልፍታቢል አይሆንለትም። እኔም ካለሙያዬ ሄጄ የሰው ልጅ አካል ልንካ ልቅደድብል ምኑ የትጋር እንዳለ አላውቅም። አሁን ላይ በከተማችን የባለሙያ ሌባ ነው የበዛው። የሕክምና ባለሙያው አፋኞቹ ያቀረቡለትን ሰው አካል በጥንቃቄ ይሰርቃል። የመብራት ባለሙያው ለብዙ ሕዝብ ብርሃን የሆነውን ትራንስፎርመር ከቦታው ነቅሎ ይወስዳል። የውሃ ባለሙያው ውሃ እንዳይቆጥር በማድረግ የሙያ ስርቆቱን ያከናውናል። ገቢዎች የሚሰራው ነጋዴው ስርዓት ያለው ሂሳብ እንዳይሰራ በጥበብ ነጋዴው ሌባ እንዲሆን ባለሙያው ይተባበራል። በዚህ ዘመን ከዋናው ሌባ ይበልጥ የባለሙያው ሌባ ይበሳል በማለት ሲናገሩ ቤቱ በጭብጨባ ተሞላ። ጋሽ ድማሙ ይሄ ነገር ዛሬ ቸል ከተባለ ነገ እኛ በርጅና ዘመናችን አካላችን ሊዘርፉን ስለሚችሉ የምንጠረጥራቸውን መጠቆም አለብን በማለት ሲናገሩ ሰው ማጉረምረም ጀመረ። የከተማው ዘብ ይሄ ማጉረምረም የሚያሳየው በውስጣችሁ አንድ የምትጠቆሙት ሰው እንዳለ ነው። ለማንኛውም አስቡበት በማለት ጥቆማውን በግል እየመጡ እንዲሰጡ ተደርጎ ስብሰባው ተበተነ። የጨፈቃ ሰፈር ሰው በሆነው ሁኔታ ተገርሞና ተደንቆ ነግበኔ እያለ የሚጠረጥሯቸው ሰዎች ላይ መነጋገር ጀመሩ። የዚህን ጊዜ እትዬ ይመናሹ እታች ሰፈር ያለው በተለምዶ ኩላሊት ሕንፃ የሚባለው የሕንፃ ባለቤት ለምን ሕንፃው በኩላሊት ስም እንደሚጠራ አሁን ነው የገባኝ። ዛሬ ነው የተረዳሁት። ሕንፃውን የሠራው በድሆች ኩላሊት ነው ማለት ነው። መሸፋፈን አያስፈልግም። ዛሬውኑ ተይዞ ይመርመርልን። በስተርጅና የእኛንም ሰውነት ጉድ እንዳይሠራን በማለት ጥቆማ ለመስጠት ወደ ከተማው ዘብ ጽፈት ቤት አመሩ። ጥቆማቸውንም ሰጡ። ውጤታቸውንም ምን እንደሆነ ለማወቅ ቀኑን እየጠበቁ ወደ ቤታቸው አመሩ። ውድ የአዲስ 1879 አድማጮች፣ አሁን ላይ ሀገርን እየጎዳ ያለው የባለሙያ ስርቆት ነው። ባለሙያዎች ምኑን የት ጋር መውሰድ መዝረፍ እንዳለባቸው ያውቁታል። የባለሙያን ስርቆት ደግሞ ፈልጎ ማግኘት ይቸግራልና ባለሙያዎች በሙያችሁ ስሩበት፣ ሀገርን ለውጡበት፣ የወገንን ችግር ቅረፉበት እንጂ በወንጀል ተግባር ውስጥ ተሰማርታችሁ አትገኙበት። ይህንንማ መቻ አጣነው። በሙያችን ታምነን ለመስራት ከዚህ በኋላ አጋፋሪ ቃል እንገባለን። ሙያችንን ለርካሽ ዓላማ አናውለውም። በዚህ ደግሞ ተማመንብን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን።
ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1879